ሰላም ለእናንተ ይሁን የቤተ ክርስቲያናችን ቅዱሳን እንደምታውቁት በዚህ በመኖርበት ስቴት ኦፍ ኮሎራዶ በገቨርነራችን አማካኝነት ስቴት ኦፍ ኢመርጀንሲ ስለታወጀ በተለይ ደግሞ ቁጥራቸው ከ250 በላይ ያላቸው መሰብሰቢያ ስፍራዎች መገናኘትን እንዲቀንሱ መልእክት ስለተላለፈ ለሀገሩ ህግም ለመታዘዝ ስንል በበለጠ ደግሞ ለቤተ ክርስቲያናችን ምእመናን ደህንነትም ስንል እሁድ ያለውን የስብሰባ ጊዜያችንን አስተላልፈናል። መቼ ነው የሚቀጥለው የሚለውን ደግሞ በየጊዜው በቤተ ክርስቲያናችን ያሉ አገልጋዮች እየመጡ በሶሻል ሚዲያ አጫጭር መልእክቶችን በተከታታይነት ስለምናቀርብ መቼ ይቀጥላል የሚለውን መልስ በዛ ወቅት እናገኛለን። ይሁን እንጂ ግን ይሄ አጋጣሚ በጣም የጌታን ምስክር የምንሆንበትን አጋጣሚ ሁኔታ ይፈጥርልናል ብለን እናምናለን። ምክንያቱም ብርሃን የበለጠ የሚበራው በጨለማ ውስጥ ነው። ሐዋርያው ጳውሎስ በሐዋርያ ሥራ ምዕራፍ 27 ቁጥር 23 ላይ በጣም በሚያስጨንቅና ሰዎች ሁሉ ተስፋ በቆረጡበት ሰዓት እግዚአብሔር መልአኩን ልኮ ተናገረው እና ተስፋ ሰጣቸው ማለት ነው። ይሄ ተስፋ የተጻፈው ሐዋርያ ሥራ ምዕራፍ 27 ቁጥር 23 ላይ ነው። የእርሱ የሚሆንና ደግሞ ማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ ብሎ ተናገረኝ ይላል። እና እግዚአብሔር የተናገረውን ነገር ደግሞ ተስፋ ለቆረጡ በብዙ ጭንቀት ውስጥ ላሉ ሰዎች ተነስተው እግዚአብሔር የተናገረውን ነገር ነገራቸው። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ብሎ ተናገረ። እና ይሄ የምስራች ነው። ይሄ ትልቅ ተስፋ ነው። ትልቅ ኢንካሬጅመንት ነው። እና ለፈሩት ሰዎች እንደዚህ አድርጎ ሐዋርያው ጳውሎስ ጌታ የተናገረውን ነገር ተስፋ እንደሰጣቸው ሁሉ እንደ ቤተ ክርስቲያን በመጀመሪያ ቤተ ክርስቲያን ሕንፃ እንዳይደለ እኛ እንደሆንን ቤተ ክርስቲያን ቤታችን እንደሆነ ቤተሰባችን እንደሆነ የምንመሰክርበትም ጊዜ ነው ማለት ነው። ስንሰበሰብ ብቻ ሳይሆን ቤታችንም ጌታን እንደምናመልክ የምናረጋግጥበት አጋጣሚና እድል ነው። በሌላ በኩል ደግሞ የምናገኛቸው ሰዎች ሁሉ አሁን በታላቅ ፍርሃት ውስጥ ስላሉ አይዟችሁ፣ እግዚአብሔር አምላክ ትላንትም ዛሬም ለዘላለምም ያው ነው። እንደ ተናገረው እሱ ያደርጋል። እግዚአብሔር የፍቅር የኃይል ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና በአሁኑ ሰዓት ዓለማችን አይዟችሁ የሚል መልእክተኞች ያስፈልጓታልና የእኛ ቤተ ክርስቲያን ቅዱሳን ይህንን እንደምታደርጉ ተስፋ እናደርጋለን። በተረፈ ግን የሳምንቱ አገልግሎታችን ለምሳሌ የአርብ ማታ የጸሎት ጊዜያችን፣ የሮብ ማታ የሚድዊክ ሰርቪሳችን እንደተጠበቀ ሆነው ያቋረጥነው የእሁዱን ብቻ እንደሆነ እንድታውቁ እንፈልጋለን። ይቋረጥ እንጂ ግን መልእክታችን ሁል ጊዜ እግዚአብሔር በሰጠን ቴክኖሎጂ በሶሻል ሚዲያ በፌስቡካችን ሁል ጊዜ እንደርሳችኋለን ማለት ነው። ምናልባት ፌስቡክ አድራሻችን ለሌላችሁ ከዚሁ ቪዲዮ ጋር ተያይዞ አድራሻችን ከስሩ ተጽፏል። እንደዚሁም ደግሞ በአደራነት የመናገር የምንፈልገው ይህንን መልእክት ከሰማችሁ በኋላ ለሌሎች ወንድሞችና እህቶች ሼር በማድረግ ያው እሁድ ብዙ ተጉዘው መጥተው ደክሞ እንዳይመለሱ ሼር በማድረግ እንደዚሁም ደግሞ አሁን ጀምረናል ስንልም ሼር በማድረግ ለሌሎች መልእክታችን እንድታደርሱ አደራ ማለት እንፈልጋለን። እግዚአብሔር ይባርካችሁ። ጠባቂያችሁ ጌታ አይተኛም፣ አያንቀላፋም። ፀሐይ በቀን ጨረቃ በሌሊት አያቃጥለንም። ኢየሱስ ጌታ ነው። ደህና ሰንብቱልን።